سيت ليج ውበት ብቻ አይደለም የምታዩ በደም ባድምት ወጣቶች ወደፊት ትዳር የምታስቡ ወጣቶች ሴት ልጅ የምታስበው የምትፈልገው ድራት ብቻ አይደለም ሰውነት ብቻ አይደለም ውበት ብቻ አይደለም ሴት ልጅ ከዚህ በጣም ፋር የሆነ ነገር ነው ከዚህ በጣም የራቀ ነገር ነው የምትፈልገው ሴት ልጅ ብልህ ናት ሴት ልጅ ድንቅ የሆነ የማየት ብቃት አላት ቆዳህን አልፋ ማየት ትችላለች ሴት ቆዳህን አልፋ አጥንትህን አልፋ ማየት ትችላለች በጣም ልዩ ኳሊቲ ነው አላህ የሰጣቸው ሴቶች ሴት ልጅ ከንግግር ጀምሮ መልካም ንግግር የሚናገርን ወንድ ልጅ ትወዳለች በሁሉም ሁኔታ ውስጥ አንዳንድ ጊዜ እኛ ወንዶች በጎረምሳ በእድሜ የምትመስሉኝ ይሄ እንደፈለግን ስለተናገርን እንደፈለግን ቃላቶችን ስለወረወርን ምናምን በሴቶች ልቦና ውስጥ ቦታ ያለን ምናምን አርገን ምናስብ ሰዎች አለ ወጣቶች አለ ይሄ ተሳሳተ ነው